ስሜ ሳሙኤል ደፋር ይባላል። የመጣሁት ከጅማ ከተማ ነው። ስሜ የተምጌታ ፈይሳ ይባላል። የመጣሁት ካለም ባንክ ነው፣ እዚህ አዲስ አበባ ማለት ነው። አክሊሉ ሙላቱ ይባላል። ከአሽዋ ሜዳ አካባቢ ነው የመጣሁት። እኔ የመጣሁት ከክፍለ ሀገር ኦሮሚያ ክልል ነው። ታሪኩ ተሰማ ይባላል። ከያዩ ጌጭ የምትባል ቀበሌ አሽጋ ተሸምጦ ሳኒዮ ገላካ አውቴ ከሲዴ ጉጃዳው ፋይታ Yesusi baina kore wa demaka itesena kuboncho amayaka nekara yarawatika itena ibonchini nena nekaushena nekara yarawatika itena ibonchini nena nekaushena yegistaw sagirgulut lemakafel የተነሳሳውበት ዋንኛው ብዙ ጊዜ በቤቴ ውስጥ GW ፕሮግራም ካፈላለው እና ሰዎች ሲፈወሱ ጥያቄያቸው ሲመለስ ስራታቸው ሲፈታ ቀንበራቸው ሲሰበር በሚዲያ ላይ በጣም እከታተል ነበር። በደረገጽ ላይ YouTube ላይ አለ ብዙ ጊዜና እኔም ካለብኝ ችግር አንጻር ካለብኝ ፕሮብሌም አንጻር ለምን በዚህ ሰው ውስጥ ያለውን ጸጋ አልካፈልም? እግዚአብሔር በዚህ ሰው ውስጥ ባለው ጸጋ ጥያቄዎችን ለምን አይመለስም ብዬ ሰው መክሮኝም አይደለም ከራሴ ከባለቤቴ ጋር አውርቼ ነው ከጅማ እስከዚህ ድረስ መጥቼ ገስታውስ ለመካፈል ለመግባት የወሰንኩት በዚህ ምክንያት ነው። ወደ ገስታውስ ለመምጣት ያነሳሳኝ በቴሌቪዥን ከማየው ተአምር ሰዎች ከተደረገላቸው አንጻር ሲቀጥል ደግሞ እኔም ቋጠሮ ነበረብኝ ጥያቄ ነበረብኝ ለምን ወደዛ ሄጄ እግዚአብሔር ችግሬን አይቀርፈም ብዬ መጣው ማንንም ይርሳይለኝ ማለት ነው። ለዚህ ነው የመጣሁት። አዎ ወደ ገስታውስ ለመምጣት የተነሳሳውባች ዋና ነገር የተለያዩ ችግሮች አሉብኝ በህይወቴ በጤንነቴ ለዚህ መፍትሄ አፈላልግ ነበርና በተለይ በህክምና በጤና ችግር ከባድ ችግር ነበረብኝ። በህክምናው ላይ በጣም ብዙ ፍራስትሬት አደረኩኝና ተስፋ የሚያስቆርጥ ነገር ሆነ። ግራ በመጋባት ውስጥ ያለው ነው። እርግጥ GW ቴሌቪዥንን ከታተላለሁ። በዛን ሰዓት በገስታውስ አገልግሎት ብዙ ችግር ያለባቸው ሰዎች፣ ብዙ የታመሙ ሰዎች፣ ብዙ እንቆቅልሽ ያለባቸው ሰዎች መተው በዛ ሲግ ተገልግለው የሚሰጡት ምስክርነቶችን ሰማሁኝ። የመጨረሻ መደምደሚያዬ እዛ ቦታ ሄዶ ለችግሮቼ መፍትሄ ማግኘት ነው ብዬ ስላሰብኩ ከዛን የተነሳሳሁት ማለት ነው። እኔ ያነሳሳኝ የነብይ እስራኤል አገልግሎት በቲቪ ከተተላለፈ ሲከታተል በጣም እየማረከኝ መጣ። ከዛ ተቀባብሎ ሲጸልዩ በውስጥ ያደረ ቲቪ በማየት ነው መጣ። ሹጋ ተሸምጦ ሳኒዮ ገላካ አውቴ ከሲዴ ጉጃዳው ፋይታ Yesusi baina kore wa demaka itesena kuboncho amayaka nekara yarawatika itena ibonchini nena nekaushena nekara yarawatika itena ibonchini nena nekaushena እዚ ከመጣን በኋላ እንግዲህ ምን ተዋውቅ ሰዎች አይደለም መላ ከኢትዮጵያ አለም ከአለም ድረስ ነው ሰዎች የመጡት። አሁን እኔ አረቦች አሉ፣ የውጭ ዜጎች ብዙዎች አሉ። እና መተነዝን የተዋወቅ ነው። ስንተዋወቅን አብሮ እንዳደገ አብሮ ብዙ አመት እንደኖረ ሰው ነው ስናሳልፍ የነበረውና በጣም እንጫወታለን፣ በጣም እንመካከራለን። በጣም ደስ የሚል ህብረትን የፈጠር ነው። እና በዚህ አጋጣሚ ደግሞ እኔ ደነቀኝ ገስታው ሲባል በቃ ሁሉም የፕሮቴስታንት ቤተ እምነት ወይንም ክርስቲያን ጴንጤ ብቻ መስሎኝ ነበር።
ሳይ ግን እንደዛ አይደለም። ብዙዎቻቸው የሌላ ሃይማኖት ተከታዮች ናቸው ለመተው የሚካፈሉትና ጌታ ይመስገን በጣም ደስ የሚል እንትን የነበረው ያቀባበል ሁኔታ የተደረገልን በጣም ደስ የሚል ነው። የተመዘገብነው እዛ ቸርች ማምለኪያ ቦታ ነው። ከዛ ተመዝግበን የራሳቸው መኪና አለ በክብር ደስ በሚል ሁኔታ ወደ ገስታው ሲዘውን መጡ። እዚህ ከገባን በኋላ ከግቢው ጀምሮ ከዘበኛው ጀምሮ እስከ ውስጠኛው ክፍል ድረስ ያለው አቀባበል ያለው ፍቅር በጣም ደስ በሚል ሁኔታ እኔ ፍቅራቸው በጣም ማርኮኛል በጣም ደስ ብሎኛል። ሲጀመር ይለያል ግቢው ራስ ስትገቢ እግዚአብሔር ሚራክል የሚሰራበት ግቢ ነው። እውነት እስራኤል ዳንሳ ባገለግለን እንኳን ገብተን በመውጣታችን ራሱ ለሚያመን ሰው ማለት ነው ለሚያመን መቶ ነገር ስለተነገረ አይደለም አምኜ የመጣው እንዳመንኩትም ጌታ አግኝቻለሁ እዚህ እና ደስ በሚል አቀባበል ነው የተቀበሉን ማለት ነው። አሜዚንግ በጣም ደስ የሚል ነገር ነው በእውነት። ከቸርች ምዝገባ ካካሄደ በኋላ ከቸርች ወደ ገስታውስ የሚወስደን መኪና ተዘጋጀ። ወደ ገስታውስ ገባን። ገስታውስ ከገባን በኋላ አይኒ በየትኛውም ሁኔታ ውስጥ ያሉት የገስታውስ አገልጋዮች በጣም ደስ በሚል ሁኔታ ተቀብለውናል። ደስ ብሎኛል ብቻ እንዴት አድርጌ መግለጽ እንደምችል አላውቅም። በጣም ደስ ይላል በእውነት እግዚአብሔር ምስክር ነው። ከቸርች ወደዚህ ስመጣ በጣም በኃይለኛ ግብካቤ ነው የመጣነው። በራሳቸው መኪና እስከ ገስታውስ ድረስ ይዘውን መጡ። ገስታውስ እንደባ ደግሞ አድራሽ ላይ አቀባበሉ ለየት ያለ ነው። በመኝታ ክፍል ለራሱ መኝታ ላይ አሁን እኔ የምገርምሽ ነገር መኝታ ላይ ሶስት ቦታ ማርጬ ነው የተኛው እና የፈለግሽበት ቦታ ትተኛለሽ የፈለግሽበት ቦታ አገልግሎት ታገኛለሽ። እና አደራሽ ላይ ገስታው ሶስት አቀባብሎ በጣም ደስ የሚል ነው። ሹጋ ተሸምጦ ሳኒዮ ገላካ አውቴ ከሲዴ ጉጀዳው ፋይታ ኢየሱስ ባይና ኮዴዋ ደማካ ኢቴሰና ኮንቾ በብረት የነበረን ከሰዎች ጋር የነበረን ከእንግዶች ጋር የነበረን እውነት ውጭ ነው እንግዳ ምን ሆነው እንጂ እዚህ እንግዳ የለም። አብረን ስንገናኝ ከተለያየ ሀገር የመጡ ሰዎች ከተለያየ ቦታ የመጡ ሰዎች ከውጭ የመጡ ከሀገር ውስጥ ከቅርብ የመጡ ሰዎች አብረን እንደ ወንድም እንደ እህት እንደ እናት ሆነን ነው እዚህ አዳራሽ ክፍል ውስጥ እያሳለፍን የነበረው። እንዲያው እንደዚህ ያሳልፈል ልንለያይ እንችላለን ወይ እንዴት ነው የምንለያየው የሚለው ነበር ስጋቴ። ግን ትለያያለሽ ከባድ ነውና የነበረው ነገር በጣም ትልቅ ነገር ነው። ሲቀጥል ደግሞ በግል ሲያገለግለን የነበረው ደግሞ ሚራክል በሚገርም ሁኔታ ነበር። ከተጠበቁት በላይ ማለት ነው ከተጠበቁት በላይ ተገልግያለሁ ተጠቅሜያለሁ ነው። የሚገርመው በጣም የሚያስደንቅ ነገር ነው የነበረው። ምን ለማለት ፈልጌ ነው ሁላችንም አንተዋወቅም ከቤተ ክርስቲያን ተሰብስበን መጣን በአንድ መኪና እዚህ ቦታ ተገናኘን። አንድ ነገር ግን ተረዳው የእግዚአብሔር ህልውና በዚህ ቦታ አለ። ምንድነው ማለት የፈለኩት ሁላችንም አንተዋወቅም በአንድ መንፈስ ግን አንድ ነገር ነበር አንድነት ነበር በብዙ አንድነት ነበር። ብዙ የቃል አካሚያካፍሉ ወንድሞች ነበሩ። ጸሎታችን በዶርማችን ቢሆን በህብረት ያለን በጣም ደስ የሚል ነበር። የእግዚአብሔርን ህልውና በደንብ ሴንስ እስከምናደርገው ድረስ ያየንበት ነገር ነው። በጣም ደስ ይላል በእውነት በጣም ደስ ይላል። ወገኖች ወንድሞች ወጣቶች ናቸው እግዚአብሔርን የሚያገልግሉ በቃል የሚያካፍሉን የሚጸልዩት በዶርማችን ያለን ህብረት በጣም ደስ ይላል። ይሄ ምረዳው የእግዚአብሔር መገኘት በዚህ ቦታ እንዳለ ግን እረዳለሁ በሙሉ በእምነት ነው መናገር የሚችለው። በዚህ አድራሽ ውስጥ ያለው አገልግሎት በጣም ደስ የሚል ነው። እኔ በአገልግሎት አድራሽ ውስጥ ባለ አገልግሎት ለራሱ ጌታ ብዙ ነገሮችን ቆቆልሽን ተናግሮኛል እና እግዚአብሔር ባርከው እዚህ ያሉትም አገልጋዮችም እግዚአብሔር ባርካቸው
እየተቀያየሩ ነው ያገለግሉ እና ደስ ምል ነው ሹጋታ ሸምፔቶ ሳኒዮ ጋላካ አውቴ ከሲዴ ጉጃዳው ፋይታ የሱስ ባይና ኮዴዋ ደማካ ኢቴሰና ኮንቾ ተመለሱ እኮ አይገልጾም ማለት ተመለሱ የሚል ቃል በእውነት አይገልጾም ለሚዲያ አይደለም መናገረው እግዚአብሔር በቃ አግኝቶኛል ጥያቄዎች ይመጣም ደብቄ ፖስታውስ አሽገን ይመጣውት እያንዳንዱን ቁጭ ቁጭ እየተደረገው እኔ እንደዚህ ካለ ነበብኩት አላስተውስም ጥያቄው ይጻፍኩት ማለት ነውና ይጻፍኩት ከሁለት ወር ከሶስት ወር በፊት ጥያቄዎቹ በእግዚአብሔር መንፈስ ተመርቶ ሲነግረኝ ካቅሜ በላይ ነው የሆነው ከጠበቁት በላይ ስለሆነ እኔ ምን እንደሆንኩም ገና ነው ማስተዋወስ አላስተዋወስኩም ራስና በጣም ደስ የሚል ጸሎት ጊዜ ነው ከሱ ጋር ያሳለፍ ነው በጣም ትውት ነው በኢየሱስ በጣም የሚደንቅ አገልግሎት ነው ያገለግለኝ ጌታ ስሙ የተባረከ ይሁን አው እንደሚመለሱልኝ እርግጠኛ 100 ከ100 ነበርኩ እኔ ስገባ ከመምጣቴ በፊትም ጸልዬ ነው የመጣሁት ስመጣም ጥያቄዎች እንደሚመለሱ ተማምኜ ነበር የመጣሁትና ማቶ ከመቶ ተመለሰል ማለት ነው ከተጠበቁት በላይ ነው ተመለሰልኝ ተነገረኝ በቃ እና የነበረው ነገር የትምጌታ ፈይሳ እስከና ያተጨመር በቃ ነገረኝ እንደገና የባለቤቴም የስሟን ያባቷን ስም ያያቷን ስም ተናገረ በጣም በሚገርም ሁኔታ ተገርም ያለው ነው ራስ ማለት ነው በጣም ነው ባገልግሎቱ ተደስቻለሁ በጣም ዋው በጣም ይገርማል እስራኤል ላንሳ ጥያቄዎችን ይዤ ከመጣሁት በላይ ነው እኔም ማቃቸው ሊሆን ይችላል የማላቃቸው በሰማይ ግን የታሰቡ ወይም የታዩ ነገሮች በእስራኤል ላንሳ ተነግሮኛል ክብር ለእግዚአብሔር ይሁን ስለዚህ ሙሉ በእውነት ደስ በሚል ሁኔታ እግዚአብሔር አገልግሎኛል በወንድሜ እስራኤል ላንሳ ምንም ያልተፈታ ነገር የለኝም ምንም ማለት ነው ግን እዚህ ቦታ መገኘት ከሱ ጋራ መገናኘት ከእስራኤል ላንሳ ጋር መገናኘት ከጥያቄ ከመመለስ ያለፈ ነው ከሱ ጋር ስገናኝ ጥያቄዎቼ ነገሮቼ ሁሉ መረሳበት ነገር ነው ይሄ የእግዚአብሔር ህልውና በሱ ላይ እንዳለ በሙላት እንዳለ ያሳየኛል እኔ በጣም ደስ ይል ነበር ከሱ ጋር የነበረኝ ጊዜ በእውነት በጣም ደስ ይላል ከእስራኤል ጋር ክላስ ውስጥ ያገለግለኝ ከእየ ከገባው ጥያቄዎች በላይ ነው የመለሰኝ አሁን እኔ እንኳን ከአቴ ጀምሮ ነው እርቶ ያገለግለኝ እናቴን ለራሱ አባቴን እናቴን አሁን ስሞቱን ያላቃቸው እነሱን ለራሱ ጠርቶ ነው ያገለግለኝ በኔ በህይወቴ ላይ የተደረገን ሁሉ እንዳለፍ ጥሮ ነው ያስቀመጠው በጣም ተደስቻለሁ ሹጋታ ሸምፔቶ ሳኒዮ ጋላካ አውቴ ከሲዴ ጉጃዳው ፋይታ የሱስ ባይና ኮዴዋ ደማካ እስራኤል ደንዛ በቃ እግዚአብሔር ባርኮታል ፐርሰናሊቲው አታገኙም እንዲያነሳው በዚህ ዘመን እውነት ነው መንግሽ አይገኝም ለዚህም ነው እግዚአብሔር ጸጋን ያበዛለት ፍጹም ተውትሶ ነው በጣም ዝቅ ብሎ ነው የሚያገለግለው እኔ ለመጀመሪያ ጊዜ ነው ፌስ ቱ ፌስ ያገኘሁት በጣም ተውት በጣም ወርዶ ነው የሚያገለግለው ከሚያለቅሰው ጋር ያለቀሰ ከሚስቆ ጋር ይስቃል እና በጣም ትውት ሰው ነው በጣም ቅን ሰው ነው በዚህ ዘመን ብዙ አገልግሎቶች ጋር የማናገኛቸውን ትልልቅ መጽሐፍ ቅዱሳዊ የሆኑ ነገሮችን እሱ ጋር አግኝቻለሁ እና በጣም ትውት ሰው ነው በጣም ቅን ሰው ነው ስለሱ እግዚአብሔር ይመስገን አዋሪያ እስራኤል ዳንሳን የምገልጽበት አገላለጽ ለኔ ከብዳል በጣም ትህትናው
የዋህነቱ አባትነቱ በቃ ደስ በሚል ሁኔታ በቃ አላለ የሆነ በቃ ውስጥሽን ያይዋል በቃ ውስጥሽን አይቶ አይኑ የተከፈተ አገልጋይ ነው ከሰማይ የሆነት እውነት ከሰማይ እሱ ከሰማይ ነው እንጂ የሆነት እና በጣም ደስ በሚል ሁኔታ ነው እግዚአብሔር በሱ ያገኘኝ እኔ ከተጠበቁት በላይ ነው እና ዝቅ ብሎ ነው የሚያገለግለው አገልግሎቱ ደግሞ 24 ሰዓት ነው ማለት ይቻላል እኔ እንዳየሁት ማለት ነው ጧት እዛ ይገባል ቸርች ያገለግላል ከቸርች እንደተመለሰ ወደ ቤቱ ወደ ልጆቹ አይገባም ተመልሶ ወደዚህ ነው መጥተው እዚህ ገስታ ውስጥ ሲያገለግለን የሚያድረው ማለት ነው እኔም እንግዲህ ቤቱ ገብቶ እንደሚያልፍ ምን እግዚአብሔር ወቅ አላቀም ብቻ ለኔ ከብዳል እና ጸጋ በስቶለታል ኢየሱስ ጸጋ ነው እንጂ ከሰማይ ነው ቀጣ የተሰጠው ማለት ይቻላል ይሄንን አገልግሎት በጣም ደስም አገልግሎት ነው ይሄንን አገልግሎት ደግሞ እስራኤል ዳንሳ ከእግዚአብሔር ጋር የተሰጠው ተስጦ ነው ይሄ ከማንም የተሰጠው ነገር አይደለም ከእግዚአብሔር ጋር የተሰጠው ተስጦ ነው አሁን ከሶማውን ይደንቋለል ከዚህ በለጠ እስራኤል ዳንሳ ገና ከዚህ በለጠ ብዙ ቸርች ያቋቁማል እኔ እንዳየው ሁኔታ እኔ እስራኤል ዳንሳውን እንጂ በሶማውን በዚህ ሲያወራ እኔ ይደንቀኛል እኔ እስራኤል ዳንሳንም ያወቁበት በአገልግሎቱ ሰም በፎቶግራፉ ላይ ነው 30 አመት ምናምን ጆሮዬ ይመግላል አይሰማም እና 30 አመት ምናምን ጆሮዬ ይመግላው መግሉ እንዲጠርጊ ፖስት ፎቶግራፉ ቸርች በር ላይ ነበር እዛ ላይ ጠርጊ እዛ ላይ ቀበው እኔስ ከመቼ 38 አመት ሙሉ ጆሮ የተደፈነው በመግል ሆኖ እጨማለቃለሁ የጌታ ሰው አንተም ይሄንን ሼር አድርግላለ ተካፈል አድነኝ ብዬ ፎቶግራፉ ላይ ነው ቀበው ፎቶ ላይ እና በ15ኛ ቀኔ ነው ተመልሼ የመጣው 30 ምናምን አመት ጆሮ የተደፈነ በመግል የሚሆነው በ15 ቀን ጆሮ ይወደኖ ገስታውስ እንደገባ አደረገኝ እና ለሱ ያለ ለሱ የተሰጠ ጸጋ ልጅ የሆነ ጸጋ ነው እስራኤል ዳንሳ እንኳን አገልግሎት አይደለ እንኳን ካንደበቱ ቃላት ወጥቶ አይደለ በፎቶግራፉ ለራሱ ሰው ካመነ ፈወሰ ሰው ሳይ ማውራቱ ኃጢያት ለባለቤቱ ነው ተመልሰው የሚሆነው ቢያይ ነው የሚሻለው አንድ ነገር ሳይው ማውራት ኃጢያት ነው ለራሱ ተመልሶ ለባለቤቱ ኃጢያት ነውና እኔ ያየሁት ነገር የተገለገልኩት ሚራክል በቃ እርግጠኛ ሆነን መጥተን እዚች ጋ እሱ እንደዛ ነገር ካረገ ምንም ተገለገልን ምንም እንኳን ተገለገልን ስለዚህ የሱ አገልግሎት ሁነት በጣም በሚገርም ሁኔታ ነበር እኔ ያየሁት ደስ በሚል ሁኔታ ነው ያየሁት ግን ይሄ ከቴሌቪዥን አይቶ ወይ እዛ ወረቀት ተሰጣቸው ተጽፎ ያ ጥያቄ ነው የሚመለሰው ለሚለው ነገር ፈጽሞ እሱም የሚያይና የሚሰማው ነገር ጓደኛ አብረን የመጣ ነው እንግዶች እንኳን እኛው በእኛው ራስ ሚስጥር አናወራ ሚስጥር አንናገርም በቃ ስለዚህ አገልግሎት ስለመጣንበት ነገር እንዲነው ብላ እንኳን ለማንም አናወራ የምናወራው ከእግዚአብሔር ጋር ብቻ ነው እሱ ጋር እስክንደርስና እሱ እስከሚያገለግለን ድረስ በፍጹም ያዘነው ይዘነው የመጣነው ጥያቄ ለማንም አናሳየው እሱም ማውቀም በከፍተኛ ሁኔታ ነው እንትን የሚደረገውና ውሸት ነው እንደዚህ ያለ የሚያወሩ ሰዎች መተው ከመያት ያለፈ ምንም ነገር የለም ምንም እንላቸው ነገር የለም እንጃ እንዴት እንደምናገር አላውቅም እኔ የጻፍኩትን ለራሴ ደግሜ አላየሁት ለራሴ ማለት ነው አይደለም በገስታውስ ውስጥ ላሉ አገልጋዮች ለአፖስተል እስራኤል ለማሳየት በጣም እንጃ አልቻለ ለራሴ አላየሁትም ከጻፍኩት በኋላ ለራሴ አላየሁትም ዘግቼው ነው ያለው ሻንጣ ውስጥ ነው ያለው ማለት ነው ለማንም እንዳላሳየው የራሴ ምስክር ነኝ ሁለተኛ ቪዲዮ አለ ቪዲዮ ወይም ምናልባት የሚታዩትን ነገሮች ሪከርድ ሊያደርግ ይችላል የማይታዩ ነገሮች ነው ግን በእስራኤል ዳንሳ ሲገለገል የነበረው የማይታዩ ለራሴ ራሱ እንደ ጥያቄ ያላስፋቸው ነገሮች ነበር ሲገለገልበት የነበረው ነገርና
ይሄ ከእውነት የራቀ ነው። በእውነት ከእውነት የራቀ ነው። ይሄ ከእውነት የራቀ ውሸት ነው። እኔ ለራሱ እንኳን እሱ በሰው በኢንፎርሜሽን ማገልገል ይቅርና እኔ በራሴ ላይ የራሴን ህይወት ያሳለፍኩትን ህይወት ለራሱ እንዳስታውስ ነው ያደረገኝ። የረሳሁት ብዙ የረሳሁት ነገር አለ። ከእሱ ነው የሰማው የሚገርምሽ ነገር። እንኳን ያሳለፍኩት ነገሮችን ሁሉ ረስቼ ከዚህ አገልጋይ ነው የሰማው። እና እግዚአብሔር የምጠቀምበት አገልጋይ ነው። እና ከዚህ ይህንን ውጭ ለውጭ ተቀምጦ ይህንን ከሚያወሩ መጥቶ በአይናቸው በአንደበታቸው ብካፈሉ ደስ ይለኛል። እኔ የራሴን ልናገር እና እኔ ሲጀመር ጥያቄዎችን እዚህ አልጻፍኩም። ከወራት በፊት ነው ቤት ጽፌ የመጣሁት። ጸልይበት ነበር። በአንድ ፖስታ ሳይሆን በሁለት ፖስታ ውስጥ ነው ያሸጉት አሽጌን የመጣሁት። ምን እንደምል በዚህ አቅጣጫ አላውቅም። ይህ ሰውዬ ይችላል እኮ አሁን አንድ ቦታ ቁጭ ብሎ አዲስ አበባ ቁጭ ብሎ በቃ እዚህ ያለውን ዋናውን ቤተ ክርስቲያን ይዞ ማገልገል ይችላል። ግን እግዚአብሔር ውስጡ ያስቀመጠው ጸጋ ለሰዎች እንዲደርስ ሲል በጣም ብዙ ዋጋ እየከፈለ ብዙ ሀገር ላይ ክሩሴዶችን ያዘጋጃል፣ ኮንፈረንሶችን ያዘጋጃል። ለዚህም ነው እግዚአብሔር ጸጋን እግዚአብሔር ምሕረትን ከቀን ወደ ቀን እየጨመረ እየበዛ እየሰፋ በኢትዮጵያ የወንጌል ታሪክ ምናልባት እንዲህ አይነት ታሪክ እኔ ሰምቼም አንብቤም አላውቅም። ለዚህ ነው እንደዚህ እየሰፋው በሶስት ዓመት ውስጥ እንዲህ አይነት ለውጥ ማምጣት እውነት ነው የሚያስደነግጥ ነው። ለማመንም ይከብዳል። ተቺዎቹም ቢተቹ እኔ ብዙ አይደንቀኝም። ከአቅም ከአእምሮ በላይ ከለመዱት በላይ ስለሆነ እና እግዚአብሔር ይመስገን በጣም ብዙ ቦታ ክሩሴዶችን ያዘጋጃል፣ ወርዶ ያገለግላል። እግዚአብሔር ባርኮት ነው። እግዚአብሔር ጸጋውን አብዝቶለታል። በጣም በጣም በዚህ አቅጣጫ እግዚአብሔር ለእሱ ስላበዛለት ምሕረትና ጸጋ እግዚአብሔር ስሙ የተባረከ ይሁን። የሐዋርያው እስራኤል ዳንሳ ጸጋ በጣም ይለያል። ለእኔ በግሌ ተለይቶብኛል። ለእኔ ማለት ብዙዎችም እንዳስደነቀን የማስደንቆኛል። በዚህ በአጭር ጊዜ በሶስት ዓመት ውስጥ እንኳን እንደዚህ ሚራክል 260 ቸርች አይደለም አንድ ቸርች መምራት በራሱ አንድ ቸርች የሚጀመረው መጀመሪያ በሸራ ነው እናውቃለን። የሚጀመረው በሳጤራ ነው እናውቃለን። ብዙ በክርስትና ትንሽ የቆየን ሰዎች ነን እና የእሱ እንኳን 260 ቸርች አይደለም ራሱ ባለበት ቸርች በራሱ እንደዚህ አይነት ነገር በመደረጉ ሊያስደንቀን ይገባል። የማጅ ነው ይሄ፣ የእግዚአብሔር እጅ ነው። ከላይ የሆነ ነገር ነው እንጂ ይሄ ከሰው በሰው የምናስበው ነገር አይደለም። ሲቀጥል ደግሞ ሐዋርያቶችና ነቢያትን እንደዚህ 11 ሺህ አገልጋዮች እንደዚህ ሲያፈራ ሰው እኮ በሰው ራሱ በተፈጥሮ ሰው ሲወልድ 9 ወር ጠብቆ ነው የሚወልደው። እሱ የሚወልዳቸው በየቀኑ ነው በየሰዓቱ ነው አገልጋዮችን የሚያፈራው። ዘመኑ ይባረክ። ከዚህ ውጭ እኔ የምለው ነገር የለም። በእውነት ቤተሰቦቹ ይባረክ፣ እሱ ይባረክ፣ ከእሱ ጋር የሚያገለግሉት ይባረኩ። የእሱ እኮ አይገኝም። የእሱ እውነት አባት ነው እሱ እና ራሱን ደግሞ ዝቅ አድርጎ ሲያገለግል ራሱን አውርዶ ገጠር ከተማ ውስጥ እኔ በራሱ ራሴ ቸርች ሄድ እንዴት ራሴ ሆኜ እንደምሄድ ነው ያውቀዋል። ግን እሱ ራሱን እንዴት ሆኖ እንደሚያገለግል የእሱ እኮ ይለያል፣ በጣም ይለያል ነው የምለው። ገጠር ከተማውን ውጣ ውረዱን 24 ሰዓት ብዬሻለሁ ቅድም እንዳልኩሽ፣ ቤቱን ልጆቹን ባለቤቱን የሚያቀበትና የሚገባበት ጊዜ የለም። በስንት ሰዓትም በስንት ጊዜም እንደሚገባ ወደ ቤቱም አላውቅም። እዚህ መጥቼ ካየሁት ጊዜ ጀምሮ ከኛ አልተለየም። እዚህ ይመጣል፣ እዚህ አዳር አገልግሎ ቸርች ነው አዋሳ ነው፣ እንደገና እዚህ ይሄዳል እንደ ወደሳ። እንዲያው እንኳን እኔ እንጃ አሁን ራሱ እኮ እኛን ካገለገለ በኋላ በዚሁ ተነስቶ ነው አሁን ኮንፍራንስ ሊያደርግ የሚሄደው እና ምን ጊዜ ነው የሚያርፈው? ይሄ ሰው ነው ወይ የምንነካው እኛ? ይሄ ሰው ነው ወይ አፋችን የምንከፍተው? ለዚህ ሰው ነው ወይ የምንነካው? እኛ እኮ ሲፈርድብን ነው እሱን የምንነካው። እውነት
በፍጹም እሱን መንካት የለብንም። ለኛ የተሰጠ ስጦታችን ነው፣ በረከታችን ነው፣ ልዩ ልጃችን ነው፣ ልዩ አባታችን ነው ለኛ ማለት ነው። ለኢትዮጵያ በተለይ እኛ ተባርከናል፣ ክርስቶስ አይቶናል እሱ ስለሰጠን ማለት ነው። እሱ የሰጠን ልዩ ስጦታ ነው ለኛ ማለት ነው። ይሄን ፍለጋ እኮ ነው ከሀገር ሀገር ምንንከራተት የነበረው። አቅም ያለው ገንዘብ ያለው በገንዘቡ ናይጄሪያ ይሄደ፣ የተለያየ ሀገር ይሄደ ነበረ። ይሄንን ነገር ተፈውሰው እንዲሁም እግዚአብሔር አስቀድሞ ስለ ኢትዮጵያ ስላየ ፈውስ ያለው ኢትዮጵያ ነው እናንተ ጋር ነው የተቀበያለው ብሎ ቲቪ ጆሹዋ ሲያስተላልፍ መልእክትን ያውቃል ነው። እና እግዚአብሔር ነው የሰጠን። ይሄ የሰጠን ጸጋ በእውነት ከባድ ነው ለምድራችን። እውነት ይሄ ነው። መጀመሪያም ጊዜ ተናግኘው የመጀመሪያ ሰዓትም ተናግሬዋለሁ። የእግዚአብሔር ህልውና በሙላት ያለበት ሰው ነው። በሙላት ምድር ላይ የተነሱ በእኔ በህይወት ዘመኔ ካየኋቸው ምድር ላይ ከተነሱ አገልጋዮች እጅግ በጣም ለኔ ይለያል። እጅግ በጣም ይሄም ምልበት ብዙ ምክንያቶች አሉ። የአገልግሎት ዘመኑን የተቀባበትን ዘመን ስናስበው በጣም አጭር ጊዜ ነው። ብዙ ዘመናት ያስቆጠሩ በህይወት ያለፉም ይሁን በህይወት ያሉ እንደዚህ አይነት ነገር በነሱ ላይ ሲሰራ አላየንም፣ አልሰማንም፣ የተጻፈም ነገር አላነበብንም። እግዚአብሔር ለኛ ሰጥቶናል ይህን ሰው። በጣም ትሁት፣ እግዚአብሔርን የሚፈራ በቅባት የሚያገለግል ሰው ነው። አሁን የእሱን ነገር እኔ የምረዳው ከማንነቱ ጋር አላገናኘው፣ ከተጠራው ጥሪ ጋር ነው ያገናኘው ራሱን ማለት ነው። የተጠራበት ነገር ቸርቾችን ፕላንት ማድረግ ነው፣ ሰዎችን መቀባት ነው፣ ለሰዎች ፈውስ ማምጣት ነው። ይሄ በሱ እየተከናወነ ነው። በጣም ደስ ይላል በእውነት። እንዳልሽው ትልቅ ነው፣ ትልቅ አገልጋይ ነው። በምድራችን ላይ ከፍ ብሎ የሚታይ አገልጋይ ነው። እግዚአብሔር የሚጠቀምበት አገልጋይ ነው። ራሱን አያስብም። እኔነት የሚባል ነገር በሱ ላይ አናይም። ይህም ስለሆነ ይመስለኛል ተሰጥቶ እያገለገለ ያለው እኔንም ስለማይል አሁን አያለው። ከመጣው ጊዜ ጀምሮ ከማክሰኞ ጊዜ ጀምሮ እስከ ዛሬ ድረስ አራት ቀን ይመስለኛል አያርፍም። ደካሞች ነን፣ ሰው በኃይሉ ግን አይበረታም ይላል ቃል። የእግዚአብሔር መገኘት ከእሱ ጋር ስላለ ነው እንጂ ከ18 ወይም ከ20 ሰዓት በላይ ቆሞ ማገልገል በጣም ከባድ ነው። ለጸሎት እኛ ቆመን እስከምንቀመጥ ድረስ ምን ያህል እንደምንቸኩል እኛ እናውቃለን። ቆሞ ሲያገለግል ውሎ እዚህ ደግሞ ቆሞ መጥቶ እኛን ሲያገለግል አድሮ ምን ሰዓት ቤቱ እንደሚገባ በጣም ይገርማል፣ በእውነት ይገርማል። ይህ ግን በቃ ግልጽ ነው። ሃሌሉያ! ስለ እሱ እግዚአብሔርን አመሰግናለሁ። ቅባቱ በሙላት አለበት። በሙላት በሙላት የማይከለከል የማይገደብ ቅባት በሱ ላይ አለ። እግዚአብሔርም ደግሞ አቅም ይሆነዋል፣ ጉልበት ይሆነዋል። ካየነው በላይ ከተደነቅነው በላይ ምድር እስክትደነቅበት ድረስ ኢትዮጵያ አልልም፣ አፍሪካ አልልም፣ ምድር እስክትደነቅበት ድረስ እግዚአብሔር በሱ ይሰራል። ይሄ ገና ጅማሬ ነው። ሴንስ አደርጋለሁ። መንፈሳችን አንድ ስለሆነ ሴንስ አደርጋለሁ። እሱ ምን እየሰራ እንዳለ አውቃለሁ፣ እገነዘባለሁ። ብቻ ብዙ ማውራት ይቻላል ስለ እስራኤል። እንግዲህ አሁን በአፖስትል ስራ ለህንፃ ውስጥ በዋናነት የሚገለጠው ጸጋ ትንቢታዊ አገልግሎት ነው እና ከዛ ባሻገር ደግሞ የእግዚአብሔርን ቃል በትክክል ያስተምራል፣ በትክክል ይገልጣል። የሚገርም ሰሞኑን እንዳውም አንድ ማላቆን ጥቅስ ነው መድረክ ላይ ሲያገለግል የነበረው እዚህ በዚህ ባለው አገልግሎት እና እኔ አሁን ይህ ሰውዬ በቃ ትክክለኛ የቃል መገለጥ በትክክል እንደሚያስተምር እግዚአብሔርን ቃል ከፍቶ ማስተማር እንደሚችል በትክክል በሱ ተገልግያለሁ። በዛ ማቅጣጫ ትንቢት አገልግሎት ብቻ አይደለም፣ እግዚአብሔርን ቃል በትክክል
አካፍሎኛል ሰብኩኛል አስተምሮኛል እና ትልቅ ትልቅ ነገር ነው ይሄ ነገር እና ጌታ ይመስገን ሚገርመው አመታት ማስቆጠር ባገልግሎት ትርጉም የለም ትርጉም ያለው ከህልውናው ጋራ መገናኘት ነው በቅባት ማገልገል ነው ቀደም ያወራውልሽ ነው አሜዚንግ በጣም ነው የሚገርመው ከተጠበቅሹ በላይ ያልተጠበቅሹ ነገር ያመጣል የእግዚአብሔር ነገር ሲገልጥ ታያለሽ ስፔሻሊ ፕሮፌቲክ የሆኑ ነገሮች በጣም የሚደንቀኝ ማለት ነው ላያቸው ሰዎች ከሱ ጋራ ኮንታክት ላደረጉ ሰዎች ሁሉ መልእክት አለ ሚናገረው ነገር አለ ሚያወራው ነገር አለ ፈውስ አለ በጣም ነው የሚገርመው ሳስበው ገና ከጀመረ 3 አመቱ ነው ከቆይታዎች በኋላ ቅባቱ እየጨመረ ከዚህ በላይ ሲሄድ ምን ሊሆን ይችላል ብዬ አስባለሁ የእግዚአብሔር ግን እጅ አያዝ ካየነው በላይ እና ያለን ገና አሁን ያለው ግን እኛ ተደንቀናል ገና እጃችን በአፋችን የሚያስጭን ነገር ገና እናያለን ምድር ታያለች እኔ ብቻ አይደለም ምድር ያያል አህዛብ ያያል አሁን ብዙ የሚሉት ራሳቸው የተናገሩት ነገር እስከሚያፍሩ ድረስ ያያል የእግዚአብሔር እጅ ስራ በሱ ላይ ያያል ሹጋታ ሸምፔቶ ሳኒዮ ጋላካ አውቴ ከሲዴ ጉጃዳው ፋይታ ኢየሱስ ባይና ኮዴዋ እኔ ከክፍያው ጋር ተያዘ አንዳንድ ሚዲያ ላይ ሳይ ሰማ ምናምን እገረማለሁ መጥቼም ደሞ ደንቆኛል እኔ እንግዲህ አስቢ ሰኞ ነው የገባሁት ዛሬ ቀናው ኢንተርቪው የሚደረግበት ቀን አርብ ነው 5 ቀን ሙሉ እዚህ ቆየሁት እኔ እዚህ አዲስ አበባ ሩሚጄ ብቆይ ውጪ ብበላ ውጪ ምናምን ሻይ ቡና ብል ምን ያህል ገንዘብ እንደማወጣ አውቃለሁ እና እኔ ክፍያው አሁን እዚህ ተቀምነው የምሳው የቁርሱ የምሳው የራቱ የሻይ ቡናው ቢደመር ከዛ በላይ ነው እውነት ለመናገር እንደገና ምግቡ በጣም ከአራት ከአምስት አይነት በላይ ነው የሚቀርበው የምግብ አይነት የሻይ ቡና በየጊዜው ነው ቁርስ አለ ምሳ አለ እራት አለ ስታንዳርድ የተጠበቀ ገስታውስ ውስጥ ኢንተርናሽናል የሆኑ ሰዎችም ስለሚመጡ ተብሎ በጣም ስታንዳርድ የተጠበቀ ምግብ ነው የሚቀርበው እንደገና ሩም ጧስን እናሳ ጸርቶ ተነጥፎ ተጠብቆናል እዚህ በብዙም ሚዲያ ላይ አንዳንድ ሰዎች የሚያወሩት አለ ብር ተከፍሎ ነው ጸሎት የሚባለው እንደዛ አይደለም ምናልባት በዚህ ሚዲያ ለሚሰሙ ሰዎች በዚህ አቅጣጫ የተሳሳተ ነገር ባንናገር በእግዚአብሔር መንግስት ውስጥ ዋጋ ስለሚያስከፍለን ሰው የዘራውን ያንኑ ያጭዳል ስለሚል እግዚአብሔር ቃል በብዙም የሚገናኝ ነገር አይደለም ገንዘቡ አይመጥም ካገልግሉት ካገኘውት አገልግሉት ጋር ከምግቡ ጋር ከሻይውና ጋር ከአዳሩ ጋር አይገናኝም ብሩ ገቢ የሚደረገው ወይም ገቢ የተደረገው ለምን በላው ለምን ተጣው እንደገና ለምን አድርበት እንጂ ለአገልግሉቱ እንዳይደለ እኔ ምስክር ነኝ እኔ አይቻለሁ በዛ አቅጣጫ ስለዚህ የሚገናኝ ነገር አይደለም ለእንደዚህ አይነት ሰዎች የምናገረው ማስተዋል ይስጣን ብቻ ለማንኛው ጸጋ በገንዘብ አይሸጥም አልተሸጠምም አይሸጥም እኛ ለዚህ ላደረግነው ነገር ለራሳችን ጥቅም ነው ያደረግነው ለላልጋ ለምን ተጠቀመው ምግብ ለምን ተጠቀመውሃ ሻይቡና እንክብካቤው ሰራተኞች አሉ 24 ደፋቀና የሚሉ አንዴ እንኳን የማይተኙ ሰዎች አሉ እዚህ ውስጥ እንዲሁም አይመጥንም እኔ ተጨምሮ ነው የተደረገልኝ ለኔ ማለት ነው እኔ ከተጠቀምኩት አንጻር ሳይው ከከፈልኩት ክፍያ ጋር አይመጣጣም በፍጹም አይገናኝም በፍጹም ስለዚህ ውሸት ነው ይሄ ጸጋ በገንዘብ የሚባለው ነገር ውሸት ነው በፍጹም እኔው ነው ተጠቅም የሄድኩት እኔው ለከፈልኩት እንዲሁም ጭማሪ ተደርጎልኝ ነው በየማስበው ከተደረገልኝ የተነሳ ምሳ አለ ቁርስ አለ እራት አለ በየሰዓቱ ነው ወደ ዶርማችን መጥተው ቀስቀሰውን ኑ ምሳ አለ ኑ ቁርስ አደርሰዋል ኑ እራት ተብሎ ነው እንክብካቤ ተደረገልን ከእንክብካቤውና ከሚወጣው ወጪ አንጻር ያንሳል እንደውም በፍጹም እዚህ ለዚህ ነገር ከፍለን አይደለም ለራሳችን ጥቅም ነው ለምን እንጠቀመው ለራሳችን ተጠቅመን እንድንሄድ ነው እንጂ
በዚህ ገንዘብ ሌላ ነገር ውስጥ ላይ አይወለም እንደዚህ አይደለም የሚያወሩ ሰዎች መጥተው ይውንጂ ቢያወሩ ምንም ዋጋ የለውም ይሄንን ነገር የሚናገሩ ሰዎች በመጀመሪያ ስለነሱ መልእክት መናገር ፈልጋለሁ ያለንበትን ወይም ደግሞ የማይቃወማችሁ ከናንተ ወገናችሁ ይላል እኛ መንፈሳችን አንድ ነው እያንዳንዱ የሚሆኑት ነገሮች ወዴትና ምን እየተደረገ እንደሆነ በጣም እንረዳለን ማለት ነው ግን ለምሳሌ እኔ በጣም በከባድ ህመም ነው የታመምኩት የነበረው ጌታ ይባረክ አሁን ፈውስ መጥቷል ምናልባት እፎይታ ለማግኘት ለመዳን አይደለም እፎይታ ለማግኘት ከ300 እስከ 400 ሺህ ብር ያስፈልገኛል እፎይታ ለማግኘት 5000 ብር ከፍዬ እንኳን ለፈውስ እንኳን ከፍዬ እንኳን ቢሆን ለኔ ምንም ማለት አይደለም ግን እስራኤል ዳንሳ ለሚያገለግለው አገልግሎት እኔ ገስታውስ ባልገባ ምንም ባላደርግ ከዚህ በላይ ማድረግ እንዳለብኝ ይጠበቀኝ አስባለሁ ለራሴ ማለት ነው ምክንያቱም የእግዚአብሔርን ስራ ነው እየሰራ ያለው የእግዚአብሔርን ስራ ሲሰራ ደግሞ ብቻውን አይደለም እየሰራ ያለው አብረን ነው እየሰራ ምን ሰራው የእግዚአብሔርን መንግስት ምን ሰራው አብረን ስለሆነ ከፍዬ እንኳን ቢሆን የከፈልኩት ለዚህ እንኳን ቢሆን ያንሳል ብዬ ነው ማስበው ብዙ ስራዎች አሉ ከአፖስተል ጋር ምን ሰራቸው ነገሮች ስለዚህ ከዛ ጋር የሚመጣጠን ነገር አይደለም እየሆነ ያለው ነገር ባይጸለይልኝ ምንም ባይደረግ አፖስተልን አይቼ መውጣት that's enough ለኔ በቂ ነው ፈውስ ስለሚሆን ማለት ነው ይሄንንም አምናለሁ እዚህ ቦታ መጥቼ መገልገሌ ብዙ ነገሮች እንደሆኑልኝ አስባለሁ ሆነውልኛል የተጠቀምኳቸው ጥቅሞች መኝታው ቢሆን ምግቡ ቢሆን ሌሎችም ነገሮች አይሸፍነው በእውነት አይሸፍነው ስለዚህ ስተት ነው የሚያስቡት ሐሳብ ወይም የሚያወሩት ወሬ ትክክል አይደለም ያንሳልም ግን ከኛ ብዙ ይጠበቃል የወንጌሉን ስራ አብረን ለመስራት አሁን ከብሩ ጋራ በምንም ላገናኝ አልችልም ስለ መከፈሌ ላስብ አልፈልግም የመጣውት የሱን ቀባት ሼር ለማድረግ ካለኝ ችግር ለማውጣት ነው ይሄን ይጃል ሃሌሉያ ስለዚህ ደስ ብሎኛል ሹጋታ ሸምፔቶ ሳኒዮ ጋላታ አውቴ ከሲዴ ጉጃዳው ፋይታ የሱስ ባይና ኮዴዋ እኔ እምለው እግዚአብሔር ጸጋ ያብዛላችሁና መታችሁ እዩ ነው እምለው መታችሁ ተካፈሉ ያለውን የእግዚአብሔርን ጸጋ ያለውን የእግዚአብሔርን አሰራር መታችሁ እዩት ነው እምለው ሌላ እምለው ምንም ነገር የለም ምክንያቱም ብዙ ወሬ ስለሚወራ ስለሚባል እኔ መጥቼ ስለተጠቀምኩ የዘመናት ጥያቄ የዘመናት ቋጠሮዬ በዚህ ቤት እግዚአብሔር ስለፈታ መታችሁ በአፖስትልስ ባለው ጸጋ ተገልገሉና ተጠቀሙ ነው ማለት። በዚህ አቅጣጫ ደግሞ እግዚአብሔር ጸጋ ያብዛላችሁ ከማለት ውጪ ሌላ ምሎ ነገር የለኝም። ወደ ገስታ ውስጥ ለሚመጡ ሰዎች መምጣት ያለባቸው ሰዎች እንዲመጡ መጋበዘው ይምጡ ይባረኩ ይፈወሱ ይዳኑ ከቋጠሯቸው ይፈቱ ከጥያቄያቸው ይፈቱ። እዚህ ነው ክርስቶስ ያለው። ኢየሱስ ከኛ ጋር ነው። ቤታችንም የትም ባለም ዙሪያ አለ። ግን እዚህ ደግሞ ሚራክል ይለያልና ከወሬው ልቅ መጥቶ ማየት ይሻላል። ማማውራት ምንም የሚገኝ ነገር የለም መተውዚ እግዚአብሔር ድንቅ ስራ ይዩ እዚህ ፈውሱ እዚህ ቋጠሮቹ ይፈታ ጥያቄያቸው ይመለስ እንጂ ውጭ ሆነን በመናወራው ነገር ትክክል አይደለም ካየነው አንጻር ውሸት ነው አሁን የሚነገር ውጭ ላይ የሚናፈሰው ወሬ ውሸት ነው አታውሩ ኑና ይው ትጎዳላችሁ በሱ ላይ አፋችሁን የምትከፍቱ ሰዎች ተጠንቀቁ ነው ማለት
አሁን በእኛ ቤት ውስጥ ነው እንደዚህ አይነት ነገር ያለው በእኛ በክርስቲያኖች ነው እንደዚህ አይነት ነገር ያለው ይቆጣው እሱን ከመንካት ማለት ነው መጥቶ እግዚአብሔርን ተአምር ይው እዚህ ቦታ አንድ ነገር አለ የእግዚአብሔር ጣት አለች የእግዚአብሔር ጣት ወዳለበት ቦታ እንዳይመጡ ጣላት በብዙ እንደሚዋጋ ቃል ነው በብዙ ፋይናንሻሊ ምን ሌላ አሁን የሚሰሙትን ወሬዎችም እየተወሩ ሰዎች ወደዚህ መዳን ወደዚህ ህልውና ወደ እግዚአብሔር መገኘት ቦታ እንዳይመጡ ብዙ ጥረት ጣላት እንደሚያደርጋው ቃል ነው የሰዎችም ሐሳብ ይሁን የጣላትም ሐሳብ እኔ መስክር ነኝ ስለሆነልኝ ስለተደረገልኝ ስለተፈወስኩ ወደ እግዚአብሔር ህልውና ስለገባው ነው መስክር ነኝ ማንንም ሰው የተጨነቀሽ ነፍስ ይዞ ነገር ማየት የለበት ማንንም ሰው በብዙ በሽታ በብዙ ስቃይ ሆኖ ነገር ማየት የለበት ወደዚህ ቦታ ቢመጣ የእግዚአብሔር ጣት በዚህ ቦታ አለ ሰዎች ይፈወሳሉ ከጭንቀቶቻቸው ያርፋሉ እንቆቅልሾቻቸው ይፈታሉ ስለዚህ ፈጥናችሁ ኑ ነው እምነት ከመስማት ነው ይላል መጽሐፍ ቅዱስ መስማትም ከእግዚአብሔር ቃል ነው ይላል በዚህ አንጻር ጣላትም እንድናመን የሚያሰማን ነገር አለ በጆሮ ሚነግረን ነገር አለ የምንሰማውን ነገር መምረጥ ግን ያስፈልጋል መዳን የሚሆነው የእግዚአብሔርን ቃል ስንሰማ ነው ጣላት በብዙ አቅጣጫ በሚዲያም ይሁን በተለያየ ነገር ሰዎች ድካምን ወደ ጆሮአቸው ይነግራል ማለት ነው ያልሆነ ነገር ይነግራል ማለት ነው ስለዚህ እግዚአብሔር ካየላቸው በረከት እንዳይገናኙ ያደርጋል ማለት ነው ስለዚህ የምንሰማውን ነገር መምረጥ ያስፈልጋል ማለት ነው ስለዚህ እዚህ ቦታ የእግዚአብሔር ጣት አለ የተጨነቃችሁ ግራ የገባችሁ የታመማችሁ ወደዚህ ቦታ ነው እግዚአብሔር ይሰራል ክብር ለእግዚአብሔር ይሁን እኔ ለነሱም ማስተላልፍ መልእክት ብዙ እኔም በዛ ከዚህ በፊት እንደዚህ ስፈገር ነበር እኔ ለራሴ ያለም አይቴ እና አሁን ተጠቃሚ ስለሆንኩኝ ወንድሞቼም እህቶቼም መተው ክፉ ከሚያወሩ ውጭ ለውጭ ሄዶ ከሚያወሩ ስም ከሚያጠፉ መተው ይሄንን ቻንስ እንደላ ገንቶ እንድትጠቀሙበት ጋብዛቸዋለሁ ሹጋ ተሸምጦ ሳኒዮ ጋላካ አውቴ ከስዴ ጉጀደው ፋይታ ኢየሱስ ባይና ኮዴዋ መጨረሻ እንግዲህ ማለት የምፈልገው ስለ አፖስትል ጥቂት ነገር መናገር ፈልጋለሁ እግዚአብሔር ስለሱ የተባረከ ይሁን ብዙ ነቢያቶችን ብዙ አውሪያቶችን ወልዷል እግዚአብሔር ስሙ የተባረከ ይሁን በጣም ይሄን ሰው እግዚአብሔር ስጦታ አድርጎ እግዚአብሔር ሰጥቶናል አይደለም የእግዚአብሔር ስጦታ የሰው ስጦታ እንኳን ይከበራል አይናቅም እና በተቻለ መጠን በእውነት ነው የምላችሁ በተለያየ ሚዲያ ላይ ዝም ብላችሁ የምትናገሩ ዝም ብላችሁ የምትጽፉ በእውነት ነው ከዚህ ድርጊታችሁ ተቆጠቡ ከማለት ውጪ ሌላ ምለው ነገር የለም ስለ አፖስትል እስራኤል ደንሳ እግዚአብሔርን እጅግ አድርጌ አመሰግናለሁ የተባረከ ይሁን ትዳሩ ልጆቹ አገልግሎቱ የተባረከ ይሁን እግዚአብሔርን ስለሱ እጅግ አድርጌ አመሰግናለሁ ከሱ ጋር የምታገለግሉ ከትንሽ እስከ ትልቅ ነቢያቶች አዋራቶች አገልጋዮች ጧት ማታ የምታገለግሉ እግዚአብሔር ዘመናችሁን ይባርክ ተባረኩ በጣም እንወዳቸዋለን አዋራው እስራኤል ዳንሳን በጣም የምንወደው የምናከብረው አዋራችን ነው ከዚህ ከጽዳት አንስቶ እስከ ቪዲዮ ማኑ ድረስ እናንተንም ጭምር እግዚአብሔር ዘመናችሁን ይባርክ ተባረኩ አብዝቶ ይባርካችሁ እግዚአብሔር እና አገልጋዮቹ ብዙ ናቸው ለኔ ከቁጥር በላይ ነው እንዴት ይችላል እንደሚያስተዳድር እንዴት ይችላል እንደሚመራ እንዴት ሆኖ እዚህ ሆኖ አዋሳ ያለውን ቸርች ይያያል እሱ እንዳለ ነው ኮዛ የሚታየው እኔ ወደ መቂ ሜጅ ያለው መቂ እዛ ቸርች እንዳለው አቃለው እዛ ሜጅ ያቻለው እሱ እዚህ ሆኖ ያገለገለ እሱ እዛ ሆኖ እንደሚያገለግል ነው ህልውና ያለው መንፈሱ ያለው
በአሁን ባለበት 260 ቸርቾች ባለደባቸው እዛ ሁሉ ነው መንፈሱ እንዳለ ነው ምረዳው እሱ የለም ተብሎ አይባልም በቃ በደረስንበት ሁሉ አይተናል እና እግዚአብሔር ይባርካችሁ እናንተም ተባረኩ በርቱ ነው በቃ ወደኋላ ንበል በሚመጣው ወሬ በሚመጣው ነገር እስራኤል ዳንሳ አዋራ እስራኤል ዳንሳ ምንም አይሆንም አትድከሙ አትልፉ እሱ ለምትፈልጉ ሰዎች ለምትናገሩ ንግግር እሱ በዚህ ከፍታ እንጂ ዝቅታን አያገኝ እና በርቱ ተባረኩ ከሱ ጋር ያላችሁ ነቢያት እናንተም በርቱ እግዚአብሔር ጸጋ ያብዛላችሁ ነው ምናልባት እባብ እንደዚሁ በጤንነቱ አይተሹ ከሆነ ኖርማሊ ሲንቀሳቀስ ታየዋለሽና በጣም የሚወራጨው ከተመታ በኋላ ሲመታ በጣም ይወራጫል በጣም ማለት ነው ምን ለማለት ፈልጌ ነው አሁን በብዙ በማስ ሚዲያ ብዙ መወራጨት አለ ብዙ ወሬ አለ ብዙ አሉባልታ አለ ጣላት የተመታበት ሰዓት ስለሆነ ነው ክብር ለእግዚአብሔር ይሁን ስለዚህ ይሄ ሊያስፈራን አይገባም የሚሰሙ ሰዎችም ካሉ የተመታ ጣላት ብዙ ይናገራል ብዙ ያወራል ብዙ ይወራጫል ኦሬዲ ግን ተመቷል ጣላት ይያየ አይኑ ይያየ ጆሮ ይያሰማ አፖስተል እስራኤል ዳንሳ ላይ ያለው ቅባት በብዙ ጥፍ ይጨምራል በነኩት ቁጥር ስለሱ ባወሩ ቁጥር እየበዛ ይሄዳል እየሰፋ ይሄዳል እግዚአብሔር ከሱ ጋር ይሁን እግዚአብሔር ቤቱን ይባርክ አገልግሎቱን ይባርክ ኑሮውን ይባርክ እናንተም ተባረኩ በመጨረሻ ግን ጣላት እንደዚህ አይነት ነገሮችን ሲያወራ ለነናገር ወይ ለናደርግ የሚገባቸው ነገሮች እንዳናደርግ የሚያዘናጋበት መንገድ እንዳለ አስባለሁ ጣላት ሺ ነገር ያው ጣላት ሺ ነገር ያድርግ ስለነሱ መመላለስ አስፈልጊ ነው ያላማ ለተጠራንበት ዓላማ እየሰራን ማለፍ እንዳለብን አስባለሁ ስለዚህ እናንተም ብትሆኑ አፖስተልም ስለነዚህ ነገር ጆሮ ትቶ አገልግሎቱን ብቻ ያገለግል ደስ ስለነሱ ምንም ባያወራ ምንም ባይናገር ስለነሱ በተናገረ ቁጥር ስለነሱ ባወራን ቁጥር ስለነሱ የሆነ ነገር በተደረገ ቁጥር ብዙ መዳን የሚገባቸው ነፍሶች ሳይድን አልፋሉ ስለዚህ እነሱ ብቻ ያሳመን የእግዚአብሔር መልካም ሥራ የእግዚአብሔር ሥራ ብቻ እየሰራን ብናልፍ መልካም ነው ይያስባለው ጌታ ይባርካችሁ እኔ ማስተላልፈው መልእክት ያካለ ብዙ ወንድሞቻችን እህቶቻችን በብዙ ነገር ተጠምዶ ነው ያሉት ከዛ እስራታቸው ውስጥ እንድፈቱ ያለምንም ሜዳ ለሜዳ ውጭ ለውጭ ሆኖ እስራኤል ዳንሳን ከመታቹ መጥቶ አይቶ ከእስራታቸው እንድፈቱ ጋብዛቸዋል ድንቁ ኢየሱስ ድንቅ ያደርጋል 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 ሲባይና ኮዴዋ